በኬንያ ዛሬ ፕሬዝዳንት ዊሊያም ሩቶ ስልጣን እንዲለቁ የሚጠይቁ ተቃዋሚ አደባባይ ሰልፈኞችን ፖሊስ ባስለቃሽ ጢስ በትኗል። ናይሮቢ አቅራቢያ በመትገኘው ኪተንጌላ ክፍለ ከተማ ወደ 200 የሚጠጉ ጎማ ሲያቃጥሉና ጸረ ሩቶ መፈክሮችን ሲያሰሙ የነበሩ ተቃዋሚዎችን በማከላዊ ናይሮቢና በሙምባሳ ከተማም ዛሬ ተመሳሳይ የተቃውሞ ሰልፎች እንደነበሩ ተመልክቷል። ፕሬዝዳንት ሩቶ አወዛጋቢ የሆነውን የግብር እቅዳቸውን ተከትሎ የካቢኔ ሹምሽርና የያዙትን የግብር እቅድ ቢሰርዙም ጸረ መንግስት ተቃውሞ ዛሬም በኬንያ በተለያዩ አካባቢዎች እንደቀጠለ ነው። ወጣት የፖለቲካ ተሟጋቾች ዛሬ ማክሰኞ በአገር አቀፍ ደረጃ ማንኛውም አይነት ስራ ዝግ እንዲውል ጥሪ ማቅረባቸውም ተሰምቷል። አዲስ የተቋቋመውና ጄን ዜድ የተባለው የኬንያው የተቃውሞ እንቅስቃሴ ለኬንያ አስተዳደር ውድቀት በሀገሪቱ ስለሚታየው ሙስናና ከቅርብ ሳምንታት ወዲህ ደግሞ ለበርካታ ወጣት ተቃዋሚዎች ሞት ተጠያቂ ናቸው ሲል ፕሬዝዳንት ዊሊያም ሩቶን ይከሳል። ትናንት ሰኞ የተካሄደውን የሩዋንዳ ፕሬዝዳንታዊ ምርጫ ፖል ካጋሜ በከፍተኛ ድምፅ ማሸነፋቸውን የሀገሪቱ የምርጫ ኮሚሽን ይፋ ባደረገው የቅድመ ቆጠራ ውጤት አስታወቀ። እስካሁን ከተቆጠረው 79% ድምፅ ካጋሜ 99.15% ድምፅ ማግኘታቸውን የሀገሪቱ ምርጫ ኮሚሽን አስታውቋል። 9 ሚሊዮን ነዋሪዎች በሚገኙባት ሩዋንዳ የ66 ዓመቱ ፕሬዝዳንት ካጋሜ ለአራተኛ ዘመን ስልጣን የሚያቆያቸውን ድምፅ ማግኘት ታቸው ከመጀመሪያውም የሚጠበቅ ነበር። በምርጫ 3 ብርቱ የካጋሜ ተቀናቃኞች ቀደም ሲል ከምርጫ ፉክክሩ ውጪ መሆናቸው አስታውሷል። በምርጫው የተሳተፉ 2 የካጋሜ ተቀናቃኞች 0.53% ድምጽና 0.48% ድምጽ ማግኘታቸው ይፋ ሆኗል። የ66 ዓመቱ ፕሬዝዳንት ካጋሜ የሚደርስባቸውን ማንኛውም ትችት በፍጥነት ዝም በማሰኘት አምባገነን እንደሆኑ ይገለጻል። ይሁንና ግን ደግሞ በሩዋንዳ በጎርጎሮሳውያኑ 1994 ዓ.ም ከተፈጸመው አውዳሚ የዘር ማጥፋት ዘመቻ በኋላ ሩዋንዳን ወደ መረጋጋት የመለሱ ጠንካራ መሪ መሆናቸው ይነገርላቸዋል። ወደ 800,000 የሚጠጉ ሰዎች በአብዛኛው የቱትሲ ጎሳዎች በዘር ጥላቻ በሩዋንዳ በመቶ ቀናት ውስጥ መገደላቸው የሚታወስ ነው። ካጋሜ ከጎርጎሮሳውያኑ 2000 ዓ.ም ጀምሮ በይፋ የሩዋንዳ መሪና ፕሬዝዳንት ሆነው እስከ ዛሬ ቀጥለዋል። በተባበሩት መንግስታት መልእክተኛና በሁለቱ የሱዳን ተፋላሚ ወገን ልዑኮች መካከል ጄኔቫ ላይ የሚካሄደው ውይይት በዚህ ሳምንትም እንደቀጠለ መሆኑን የተባበሩት መንግስታት አስታወቀ። ጄኔቫ ላይ የቀጠለው ይህ ውይይት በተለይ በሰብአዊ እርዳታና ሰላማዊ ሰዎችን በመጠበቅ ላይ ያተኮረ መሆኑ ተመልክቷል። ባለፈው የጎርጎሮሳውያን 2023 ሚያዝያ ወር ላይ በሱዳን ጦር ሰራዊትና በሱዳን ጦር ሰራዊት ዋና አዛዥ በአብዱል ፋታህ አልቡርሃን እና በቀድሞ ምክትላቸው በመሐመድ ሐምዳን ዳጋሎ በሚመራው የሱዳን ፈጥኖ ደራሽ ኃይሎች መካከል በሱዳን በተቀሰቀሰው ጦርነት ከ10,000 የሚበልጡ ሰዎች ከቤት ንብረታቸው እንደተፈናቀሉ የዓለም አቀፉ የፍልሰተኞች ድርጅት IOM አስታውቋል። የተባበሩት መንግስታት ድርጅት በቅርቡ ባወጣው ዘገባ በሱዳን የእርስ በርስ ጦርነት ወደ 26 ሚሊዮን የሚጠጉ ወይም ከግማሽ በላይ የሚሆኑ ሱዳናውያን ለከፍተኛ ምግብ እጥረት መጋለጣቸውን። በምዕራብ አፍሪካ ሀገራት ጉብኝት ላይ የሚገኙት የፌዴራል ጀርመን የውጭ ጉዳይ ሚኒስትር አናሌና ቤርቦክ በሴኔጋል መዲና ዳካር ላይ ባደረጉት ንግግር በአካባቢው ከሚገኙ ሀገራት ጋር ያላቸውን ግንኙነት እንዲጠናከር ጠይቀዋል። ዲሞክራሲን የሚያራምዱ አውሮፓውያን ሀገራት መዋለ ንዋይ በማያፈሱባቸው ቦታዎች ሌሎች ሀገሮች በመዋለ ንዋይ አማካኝነት ጥገኝነትን መፍጠራቸው ጥርጣሬ ቢፈጥርም ከአውሮፓ ጋር እርምጃው እንደሚቃረን ቤርቦክ አክለው ተናግረዋል። የምዕራባውያን ሀገራት በአፍሪቃ የሚሰሩት የመሰረተ ልማት ፕሮጀክቶችን በተመለከተ ቁርጠኝነታቸው በራሳቸው ምጣኔ ሀብታዊና የጸጥታ ጠቀሜታ ላይ የተመሰረተ መሆኑን የውጭ ጉዳይ ሚኒስትሩ አክለዋል። ቻይናና ሩሲያ በአፍሪካ ሀገራት ውስጥ እንቅስቃሴያቸው ከጊዜ ወደ ጊዜ እየጨመረ መምጣቱን የጀርመኗ የውጭ ጉዳይ ሚኒስትር በንግግራቸው ጠቅሰዋል።
ፊታቸውን ወደ ሩሲያ ያዞሩት ማሊ፣ ቡርኪና ፋሶና ኒጀር ከጎርጎሮሳውያኑ 2020 ዓመተ ምህረት ጀምሮ መፈንቅለ መንግስት የተካሄደባቸውና በወታደራዊ አገዛዝ ስር የሚገኙ ሀገራት መሆናቸው ይታወቃል። በምዕራብ አፍሪካ ጉብኝት ላይ የሚገኙት የጀርመኗ የውጭ ጉዳይ ሚኒስትር አናሌና ፔርቦክ ዛሬ የሴኔጋል ጉብኝታቸውን አጠናቀው ወደ ኮትዲቯር አቅንተዋል። ከቀናት በፊት የግድያ ሙከራ የተደረገባቸው የቀድሞ የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ የአንድ ወቅት ተቃዋሚያቸውን ጄዲ ቫንሰንን ተጣማሪያቸው አድርገው መረጡ። የ78 ዓመቱ ትራምፕ በ39 ዓመት የሚያንሳቸውን ቫንሰንን መምረጣቸው በአሜሪካ ፕሬዝዳንታዊ ምርጫ ወጣቶችን ወደፊት የማምጣት ጥሩ ጅምር ተደርጎ ሊወሰድ እንደሚችልም ተገልጿል። ትራምፕ ምርጫውን ቢያሸንፉ ቫንስ ምክትላቸው ሆነው ይሾማሉ። የኦሃዮ ስዊንግ ግዛት የህግ መወሰኛ ምክር ቤት አባሉ ጄዲ ቫንስ ምንም እንኳ ከዚህ ቀደም ትራምፕን በመተቸት ቢታወቁም በፓርቲያቸው ውስጥ ግን በርካታ ደጋፊ እንዳላቸው ተዘግቧል። የዩናይትድ ስቴትሱ ሪፐብሊካን ፓርቲ ሌሊቱን ብሔራዊ ጉባኤውን ሲያካሄድ ዶናልድ ትራምፕን በህዳር ወር በሚካሄደው ፕሬዝዳንታዊ ምርጫ እንዲፎካከሩ በይፋና በድምቀት መርጧቸዋል። ከእያንዳንዱ ግዛት የተወከሉ ድምፅ ሰጪዎች ትራምፕ 47ኛው የአሜሪካ ፕሬዝዳንት ይሆኑ ዘንድ ድጋፋቸውን በጋለ ስሜት ሲገልጹላቸውም ተስተውሏል። ትራምፕ የግድያ ሙከራ ከተደረገባቸው ከሁለት ቀናት በኋላ ትናንት ምሽቱን በይፋ በጉባኤው ላይ ሲገኙ የጋለና ደማቅ አቀባበል ነው የተደረገላቸው። የሪፐብሊካኑ ብሔራዊ ጉባኤ ለአራት ቀናት ማለትም እስከ መጪው ሐሙስ የሚዘልቅ ነው። እንደ ፓርቲው አሰራር ጉባኤው አብዛኛውን ጊዜ የሚደመደመው ፓርቲው ለፕሬዝደንትነት በእጩነት በመረጠው ግለሰብ ታላቅ ንግግር ይሆናል። የሃንጋሪ ጠቅላይ ሚኒስትር ቪክተር ኦርባን የሚያደርጓቸውን አወዛጋቢ ጉዞዎች ተከትሎ የሃንጋሪ የአውሮፓ ህብረት ምክር ቤት አሰራር ስር የሚደረጉ ስብሰባዎችን ማገዱን አስታወቀ። የህብረቱ ኮሚሽን ፕሬዝዳንት ኡርዙላ ፎንደር ላይን ለአውሮፓ ህብረት ኮሚሽነሮች ስብሰባ ወደ ሃንጋሪ ላለመጓዝ መወሰናቸውን ቃል አቀባያቸው ተናግረዋል። በሃንጋሪ በሚካሄደው ስብሰባ ላይ የህብረቱ ኮሚሽን የሚወከለው በከፍተኛ ባለስልጣናት ብቻ እንደሆነም ተገልጿል። የኦርባንን እርምጃ ተከትሎ ህብረቱ ሃንጋሪን በከፊል ማገዱን ነው ያስታወቀው። ሃንጋሪ የህብረቱ ምክር ቤት በዙር የሚደርሳትን አመራርነት ሰኔ 24 ቀን 2016 ዓ.ም ስትጀምር የሃንጋሪው ጠቅላይ ሚኒስትር በዩክሬን ጦርነት መፍትሄ አስገኛለሁ በሚል በገዛ ፈቃዳቸው የሰላም ተልዕኮ ሲሉ ማወጃቸው የህብረቱን አባላት በከፍተኛ ሁኔታ ማስቆጣቱ ተመልክቷል። ይህን ተከትሎ የሃንጋሪው ጠቅላይ ሚኒስትር ቪክተር ኦርባን ከሩሲያው ፕሬዚዳንት ቭላድሚር ፑቲን፣ ከቀድሞው የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ እንዲሁም ከቻይናው መሪ ጂንፒንግ ጋር ለዩክሬን ሰላም ተልዕኮ ሲሉ መገናኘታቸው። በኬንያ ዛሬ ፕሬዚዳንት ዊሊያም ሩቶን ስልጣን እንዲለቁ የሚጠይቁ ተቃዋሚ አደባባይ ሰልፈኞችን ፖሊስ ዳግም በአስለቃሽ ጢስ በተነ። በሩዋንዳ ፕሬዚዳንት ምርጫ ፖል ካጋሚ በከፍተኛ ድምፅ ማሸነፋቸው ተነገረ። የዩናይትድ ስቴትሱ ሪፐብሊካን ፓርቲ ዶናልድ ትራምፕ ለፕሬዝዳንታዊ ምርጫ እንዲፎካከሩ በይፋ ተመረጡ። ትራምፕ በበኩላቸው የአንድ ወቅት ተቃዋሚያቸውን ተጣማሪያቸው አድርገው